ሰላም ሰላም፣ እንዴት ናችሁ? በዚህኛው ቪዲዮችን ላይ ፎርሴን ዋይልድ ላይፍ ማኔጅመንት የሚለውን የምናየው ነው። ያው እዚህ ጋር በጣም ቀላል ነው። ዝም ብለን ብቻ እስኪ ለማስታወስ ያክል ምንድን ነው የሚለውን እኔ እስኪ ያው ከህጻነታችን ኤሌመንተሪ ከገባን ጀምሮ እንዴት ነው ፎረስትን እና ዋይልድ ላይፍ ማኔጅ አድርገን እንጠቀም ይባላል አይደለም? ምንድን ነው ጥቅሙ የሚለውን እስኪ አሁን ለምሳሌ ከፎረስት እንጀምር። ፎረስት ከቨር ማድረጋችን ወይም ደግሞ በፕላንት ከቨር እያደረግን እንዳይጨፈጨፉ ማድረጋችን ምንድን ነው ጥቅሙ ከሚለውን ጀምር። ያው አንደኛ ፎረስትን ከቨር ማድረግ ወይም ደግሞ የፎረስትን ከቨር አድርገን ራሱ ሜንቴን እንዲሆን ማድረግ እንዲሁም ደግሞ ኢምፕሩቭ ከጊዜ ጊዜ የዘይጣከው ወይም የደንነት የደን አማነት ሁኔታ እንዲጨምር ማድረጋችን ጥቅሙ ምንድን ነው ስለ አንደኛ እነዛ እጽዋቶች ማለት ነው። እዚህ ጋር የሚለን እነዛ የሆኑ ፕላንቶች አሉ። እነዛ ፕላንቶች በውስጣቸው የሚያጠራቅሙት የካርበን መጠን አለ አደለ? ኢንዴር ባዮማስ ሊሆን ይችላል፣ ወይም ደግሞ ኢንዴር ሩስ ማለት ነው፣ በስራቸው አሊያም ደግሞ በብስባሾቻቸው። ያን ምን ያደርግልናል? ኢንክሪዝ ያደርግልናል። ምን ማድረጋቸው የሆነ ፎረስት ሜንቴን እና ኢምፕሩቭ ማድረጋችን ማለት ነው። እንዲሁም ደግሞ ወደ አትሞስፌር የሚለቀቀውን የካርበን መጠን ሪዲዩስ ያደርግልናል። ሲቀጥል ደግሞ ሶይላችንን ምን ያደርግልናል? ከኢሮዥን ይጠብቅልናል። ሲቀጥል ደግሞ ለዋይልድ ላይፍ ወይም ደግሞ ለእነዚህ ለዱር እንስሳት የምንለው እንደ መኖሪያነት ያገለግላል ማለት ነው። ነገር ግን እነዚህ ፎረስት ማኔጅ የማድረግ ፕራክቲሳችን ምን ያስፈልገዋል ማለት ነው። እኛ ሰዎችም ማኔጅ ስናደርግ ዝም ብለን ብቻ ያው ድሮ በተፈጥሮ ያገኘ ጫካነት መጠን ዝም ብለን ብቻ በማየታችን አይደለም። ምን ማድረግ አለብን? እኛ ራሱ ገብተን በድሮም የተመናመነ ከሆነ ምን ማድረግ አለብን? ትሪዎችን መትከል አለብን። ያው አፎረስቴሽን ማድረግ ማለት ነው። ደንን ማልማት አለብን። የሆነ ቦታ ላይ ባዶ የሆነ መሬት ካለ ይሄ ሳሳ የፎረስት ስትራክቸር ካለ ምን ሪፕላንት ማድረግ መልሶ መትከል አለብን። ሲቀጥል ደግሞ የሆነ ለቤትና ለተለያዩ እቃ